በኦሮሚያ ክልል ተከስቶ በነበረው ድርቅ ከተጎዱ የክልሉ አካባቢዎች መካከል ይጠቀሳል የቦረና ዞን። በዞኑ ለአራት ተከታታይ ዓመታት ዝናብ ባለመዝነቡ ሳቢያ በርካታ እንስሳት ለሞት ተዳርገዋል። የዞኑ ማህበረሰብም ያን አስከፊ የድርቅ ወቅት እንዲያስታውሱታል። ሚደንዱሪ ከኦሪ ከማግራ ከቢሳኒ በድርቁ ምክንያት ከብቶቻችን ላይ ከፍተኛ ጉዳት ደርሶ ነበር። ከፍተኛ የውሃ እጥረትም አጋጥሞናል። ረሃብንም አሳልፈናል። ከብቶቻችን ዋጋ ቢስ ሆነው ነበር። በርካቶች ሞተውብናል። ሳር እንኳን የምንገዛላቸው አቅም አልነበረም። ዝናብን ባለመዝነቡ በርካታ ችግሮችን አስተናግደናል። ረኮ ወልቀበቴ ዱራኒ ነሞተን ኦሪ ባየ ቀበኒ ኖሪ ድርቁ ከብቶቻችንን ነጥቆብናል። ከ100 በላይ ከብቶች ያጡ ሰዎች አሉ። ደርሶብን የነበረው ጉዳት ተነግሮ የሚያልቅ አይደለም። ኦሪ ጆን ቀፒ ናማዩ ከሰደር ከአበዴሞ ድርቁ እጅጉን በርትቶብን ነበር። በርካታ ንብረቶቻችን ጥቅም አልባ ሆነውብን ነበር። ህዝባችን ከጎናችን ባይሆንና መንግስት ባይደግፈን የሰው ነፍስም ለማጣት ተቃርበን ነበር። እኔ አርብቶ አደር ነኝ፣ ግን በዚያው ድርቅ ሳቢያ ላሞቼን አጥቻለሁ፣ ፍየሎቼንም እንዲሁ። መሬቱም እጅጉን ደርቆ ቆይቷል። በየአመቱ በክልሉ የሚከሰተውን የድርቅ አደጋ ለመከላከል የኦሮሚያ ክልል መንግስት የፊና ፕሮጀክት ኢኒሼቲቭን ቀርጾ እየሰራ ቆይቷል። በአምስት ዓመት የሚጠናቀቁ 255 የፊና ፕሮጀክቶችን ለመስራት ያቀደው ክልሉ በመጀመሪያው ምዕራፍ 73 ፕሮጀክቶች በ2014 ዓ.ም መጀመሩ ተመላክቷል። ከተጀመሩት ፕሮጀክቶች ውስጥም 15ቱ ተጠናቀው አገልግሎት መጀመራቸውና በዚህ ዓመት መጨረሻ ተጨማሪ 23 ፕሮጀክቶች የሚጠናቀቁ መሆኑን የኦሮሚያ ክልል መስኖና አርብቶ አደር ቢሮ ምክትል ኃላፊ ኢንጂነር አለሙ ረጋሳ ይገልጻሉ። ከ73ቱ ፕሮጀክት እስካሁን ወደ 15 ፕሮጀክቶች አጠናቀናል። እስከ ሰኔ 30 ድረስ ተጨማሪ 23 ፕሮጀክቶችን ለማጠናቀቅ እየሰራን ያለ ነው። ከ73 ፕሮጀክቶች አሁን ወደ 41 ፕሮጀክቶች አክቲቭ ሆኖ ኮንስትራክሽን ውስጥ ነው ያሉት። 20 ፕሮጀክቶች ግን በተለያየ ምክንያት ኮንስትራክሽናቸው የዘገየ ያለ፣ እነሱ ላይ እየሰራን እንገኛለን። የቀሩትን ግን በ2017 የቀሩትን ፕሮጀክቶች ለማጠናቀቅ ነው ጠንክረን እየሰራን ያለ ነው። በአጠቃላይ የ73ቱ ፕሮጀክቶች ወደ 25 ቢሊየን ብር ነው። እዚህ ቦረና ላይ ያነሳናቸው ወደ 15 ፕሮጀክቶች ደግሞ 3.4 ቢሊየን ብር ይገመታሉ ማለት ነው። በቦረና ዞንም 15 የፊና ፕሮጀክቶች መጀመራቸውና ከዚህም ውስጥ 11 የሚሆኑ ተጠናቀው አገልግሎት መጀመራቸው ተመላክቷል። ቀሪዎቹ አራት ፕሮጀክቶችም በዚህ ዓመት መጨረሻ ተጠናቀው ማህበረሰቡን ተጠቃሚ ያደርጋሉ ተብሎ ይጠበቃል። ዞን ውስጥ ወደ 14 ፕሮጀክት ነው የፊና ኦሮሚያ ፕሮጀክቶች ያሉት። እንግዲህ በዝናብ ወቅት የሚያልፈውን ውሃ በመያዝ ለህዝቡ ተጠቃሚ ለማድረግ ነው። የምንይዘውን ውሃ አንደኛ ለመስኖ እንጠቀማለን። እንደ አስፈላጊነቱ ደግሞ የመጠጥ ውሃ የሚያስፈልግበት ቦታ ላይም እንደ መጠጥ ውሃ ያገለግለናል። እንደገና አሳ ለማርባትም እንደ ቱሪዝምም እና አካባቢው ላይ የአየር ለውጥ ለማምጣትም ጭምር ውሃ ከተያዘ ትልቅ ሀብት ሆኖ ነው የሚያገለግለን። እንደገና ደግሞ የከርሰ ምድር ውሃን ይጨምርልናል ማለት ነው። ውሃን ገድበን ስንይዘው በፊነ ኦሮሚያ ፕሮጀክቶች በአብዛኛው ወደ 11 ፕሮጀክት እዚህ ዞን ላይ አልቋል። አሁን ዘንድሮ እስከ ሰኔ ድረስ ወደ አራት ፕሮጀክቶች እንጨርሳለን ብለን አቅደን እየሰራ እንገኛለን። የፊና ፕሮጀክት ባስገኘላቸው ትሩፋት የቦረና ዞን ማህበረሰብ ከዚህ አስቸጋሪ የድርቅ አደጋ ጉዳት ራሳቸውን ታድገዋል። ከዚያም አልፈው በፕሮጀክቱ አማካኝነት የተለያዩ ምርቶችን በማምረት ተጠቃሚ እየሆኑ መምጣታቸውንም ያነሳሉ። አሞ ጊያማ ፕሮጀክትን ኩኒን ቢሳን ከነሲት ጀልሲ ከንዳቤኑ ሞጃት አሁን ፕሮጀክት ከተጀመረ ወዲህ ተጠቃሚ እየሆንን ነው። በህብረት ተደራጅተን የተለያዩ ምርቶችንም እያመረትን ነው። የተለያዩ አትክልቶችንም በማምረት ራሳችን እየተጠቀምን በመሸጥም ገቢ እያገኘን ነው። ከፍተኛ ጥቅም ያገኘ ነው። ቡዋን ወልዳ ሰገሊት ራጃረ ቡዋን ረርጋም በወረዳችን 2 የፊና ፕሮጀክት ተሰርቷል። በአንዱ ላይ ብቻ እንኳን 9 ማህበራት ተደራጅተዋል። በተለይም ሴቶች በመደራጀት የተለያዩ አትክልቶችን እያመረቱበት ነው። ከ60,000 በላይ ገቢ የሚያገኙ ማህበራት አሉ። ወጣቶችም ተደራጅተውበት ሳር የማምረት ስራ እየሰሩ ይገኛሉ። በዳሶ ፎርማት ነው ታዬ ኖሌሮቤ ከአምላክ በታች ህዝባችንና መንግስታችን ታድገውን ከዚያ ሁላ ችግር ተላቀናል። በተለይም በዚህ በፊና ፕሮጀክት ድሮ በማናውቀው መልኩ ወደ አርሶ አደርነት ተሸጋግረናል። ድሮ ፍየሎች፣ ዶሮዎችና ላሞችን ስናረባ ነበር። አሁን ግን በጀመርነው የአትክልት ምርት እጅግ ብዙ ጥቅም እያገኘን ነው። በክልሉ የተጀመሩ 73 የፊና ፕሮጀክቶች በ25 ቢሊየን ብር እየተሰሩ መሆኑና ሙሉ ለሙሉ ሲጠናቀቁ ከ100,000 በላይ አባወራዎችን ተጠቃሚ የሚያደርጉ መሆኑም ተመላክቷል።